Salam ditna chuna tina inzari da musela direct tax and indirect tax and example nalen. Baka taragaga miti yaki telegram le salamat ali no baka university ne mu wai college ne mu no mila yunji and then iti yaki nam teiko. Direct tax na indirect tax in calculate arga chula yul na iti yaki ochno. Ya lutu sun baante turo example na walen. Bazinyo example man na yo VAT input, VAT output, ndeti sarra, ndeti calculate na argalen. Tenish ila maitin mokrale. Definition of chumalat output manipulating on input manipulating on minelon lamasto siakel nalen sele direct tax and indirect tax kazi befit video search allo sun linkun kasar askemtallachu allo sun mayet chilallachu telegram channel alle sun join argu tiyake kallachu yenem user sele alle kazi ka commentu beteshale be voicem beminem lemetayek kefelagachu telegramu yetshale itakmal biye no sunum telegram channel linkunum kasar askemtallachu allo wede zar example nit. So ABC share company, VAT registered company, no, so licensed. Mendeno mi akarbo supplier of sanitation material. Sanitation material uchin la hospitalu chakarbal. So bazinyo case ula million na 3.5 million bir la tukur ambesana la alert hospital shutual. Respectively before VAT waim demo andand memeroch mi otut lay exclusive VAT ilalu waim excluding VAT kala. تمسسه اینو ترکم ولاد سوستو مالاتن. So the total cost of production ولاد نت اون دمیلیم بر، including VAT لال. یه دمو including نو ویم inclusive VAT لی بالی چلال. سوم تمسسه اینو. گرند دایلا چویی نو. اشی. In addition the company earns بر سوست متامسشی per year from other source of income لال. که other source of income VAT income میاد در رقبت with zero VAT میل سوست متامسشی بر آگین توال. So on the other hand the company incurred bir 1.3 million bir general and administrative expense kaflwal andand tiyaqiyoch lay mena ichallo ihinen expense lu misetallu kaza ramo employment income tax bilo 30000 wa 40000 bir setwachu indesu ketsetta direct tax lay qetta taxwan bicha wsedachu be direct tax section maskemetno ya and saw lemsali ye employee income undemo ketsetachu ya income taxun bicha calculate argachu payroll ndemnsaraw malatno kaza income taxon bicha wotet direct tax lay inaragatallem malatno abzañochu git lik endez aynet expense nim setet ihinyo expense lemindro nim tekmen profit income taxin calculate lemadregno lesu nittekemwal. So for the year end and the company pays a withholding tax bir 240000 bir and the company expected to pay 30% profit income tax ይከፍላል. አሁን እየጠየቅነው direct tax እና indirect tax እንድንለይ ነው. calculate አድርገን የሚመጡትን amountsዎች taxዎች ወደ direct እና ወደ indirect እንለያለን. VAT input እና VAT output በዛው አብረን እንለያቸዋለን ማለት ነው. ወደ የመጀመሪያው መልስ እንዴ VAT input እና output እንያቸው. VAT output ምንለው? VAT output is the value added tax that you calculate and charges on your own sales of goods and services. የራሳችንን አይተም سنሸጥ VAT output ምንለው እኛ ሸጠን ከሰዎች ገንዘብ سنሰበስም ማለት ነው. 100000 ብር ዕቃ ሸጠን VAT سنጨምርበት 100000 ብር ላይ 15% 115000 ብር ነው. ከከስተመራችን ምን ንቀበለው ስንት ነው? 115000 ብር እንቀበልና 100000 ብሩ ኢንካማችን ነው. 15000 ብሩ ደግሞ VAT output-ዋ VAT payable ብለን እንይዛታለን ለመንግስት የምትከፈል ነች ማለት ነው. VAT output ማለት እሱ ነው. ከሽያጭ የምናገኘው VAT ማለት ነው. እኛንም እንሰበስበው ለኛ እዳችን ነው ለመንግስት የምንከፍለው እዳችን ነው ማለት ነው. ትንሽ ሪቫይዝ ለማድረግ ያክል እንጂ ዛ ኢንዳይሬክት ታክስ የሚለው ቪዲዮ ላይ አለ. ሶ በዚህኛው ሽያጫችን ለጥቁር አንበሳና ለአለርት ሆስፒታል አይደል? ሁለት ሚሊዮን እና 3.5 ሚሊዮን ብር ሽጣና ይላል. 5.5 ሚሊዮን ብር ሴልስ አለን ማለት ነው. ምንድነው የሚለው ጥያቄ? ቢፎር ቫት ነው የሚለው አይደል? 2 ሚሊዮን እና 3.5 ሚሊዮን ቢፎር ቫት. ስለዚህ ቢፎር ቫት ከሆነ ታይምስ 15% ወይም 0.15% አድርገን እናባዛዋለን የምናገኘው 825000 ብር ይመጣል. ይሄ ቫት አውትፑታችን ነው ወይም ኢንዳይሬክት ታክሳችን አንዱን አገኘን ማለት ነው. ቫት ኢንፑት ደግሞ ምንለው የአውትፑት ሪቨርስ ነው ማለት ነው. سنሸጥ ሳይሆን እቃ سنገዛ የምንከፍለው ማለት ነው. የ100000 ብር ቃል سنገዛ 115000 ብር እንከፍላለን. 15000 ብሯ ምንድነች? ተሰብሳቢ ነች. VAT receivable ብለን እንመዘግባታለን ማለት ነው. ብዙ ጊዜ VAT output እና input እንግዲህ እንደመመራቹ ነው የሚወሰነው. net of የሚደረግ ስለሆነ እንግዲህ ኢትዮጵያ ውስጥ ስራ ላይ ያለው ፕራክቲካሊ ምን ሰራው VAT output እና input ይኖራል.
ሲኖር ሁለቱን እናቀናንስና ለምሳሌ 100 ሺህ ብር ከሽያጭ ሰበሰብነው አለ 50 ሺህ ብር ደግሞ ከግዢ ከፈልነው አለ ስለዚህ እናቀናንስና 50 ሺህ ብር እዳ ይኖርብናል ማለት ነው በዚህኛው ጥያቄ ምንድነው የሚበዛው ያው 5 ሚሊዮን ብር ሽያጭ ስላለ ግዢው ስለሚያንስ ተከፋዩ ይበዛል ማለት ነው እና አንታች ጋር እሱ ነው ያለው እሺ 850 ሺህ ብር ይመጣል እሺ ምን ምን ፐርቼዝ ፐርቼዙን ደግሞ ጥያቄው ነው ፐርቼዙ ምን ይላል ኢንክሉዲንግ ቫት ነው አይደል የሚለው ሶ ለፕሮዳክሽን ያወጣነው 2.1 ሚሊዮን ብር ይሄ ጥያቄው 2.1 ሚሊዮን ብር ኢንክሉዲንግ ቫት ነው ስለዚህ እዚህ አማውንት ውስጥ ምን አለ ማለት ነው ቫት አለ ማለት ነው ስለዚህ ይሄ አማውንት ምን ያህል ነው ማለት ነው ባይ ዲፎልት ወይ እኛ ሲዩም እናደርገው 115% ነው ማለት ነው 2.1 ሚሊዮን ብሩ 115% ነው 100 ብር 100% የኛ የገዛንበት አማውንት ኦሪጅናል ፕራይሱ ነው 15% ደግሞ ቫት ነው ስለዚህ 115% ስለሆነ በ115% ወይም ደግሞ በ1.15% ስናካፍለው ኦሪጅናል ፕራይሱን እናገኛለን ማለት ነው 1.8 ሚሊዮን ብር እናገኛለን ከ2.1 ሚሊዮን ብር ስናቀናንሰው 273000 ብር ቫት ነች ማለት ነው እቺ ደግሞ ቫት ኢንፑቷ ነች ቫት ኢንፑት እና ቫት አውትፑትን አቀናንሰን የምናገኛት አማውንት ቫት አውትፑቱ ከበለጠ ለመንግስት ምን ከፍለ ይሆናል ቫት ኢንፑቱ ከበለጠ ደግሞ ከመንግስት ምን ሰበስበው ይኖራል ይሄ ሞስትሊ ድርጅቱ ትርፋማ ከሆነ ብዙ ጊዜ ተከፋይ ነው የሚሆነው እንጂ ተሰብሳቢ አይኖርም ተሰብሳቢ የሚኖረን ብዙ ጊዜ ድርጅቱ አዲስ ከሆነ ብዙ ማሽነሪዎች ይገዛል ምን ይገዛል የሁሉም ቫት አለ ሮ ማቴሪያል ሲገዛ ቫት አለ ለሁሉም ነገር ቫት ስላለ ያኔ ሴልሱም ጥሩ ቢሆን ግን ፐርቼዞቹ በጣም ብዙ ስለሚሆኑ ሪሲቨብሉ ሊኖር ይችላል ያጋጥም ይችላል ሪሲቨብል ይኖራል ኖርማሊ ግን ብዙ ጊዜ ድርጅቱ ብዙ ኤግዚስት ያደረገ ከሆነ ለመንግስት ተከፋይ ነው የሚሆነው ማርጂን ይያዘ 100 ሺህ ብር የገዛነው ንቃ 200 ሺህ ብር አድርገን የ200 ሺህ ብር ቫት ስለምንሰራ የ100 ሺህ ብር የከፈልነው ቫት የኛ ከሸጥንበት መብለጡ ስለማይቀር ብዙ ጊዜ ተከፋይ ነው የሚሆነው ለማለት ነው እንጂ ተሰብሳቢ አይኖርም ለማለት አይደለም ሶ ቫት ኢንፑት እና ቫት አውትፑትን በዚህ መንገድ አየን ማለት ነው ሶ ወደ ቀጣዩ ሁለቱንም ታስቀምጣላችሁ መመሩ ኢንፑት እና አውትፑትን ኢንዳይሬክት ብቻ ስለሚል ኔቱንም ብታስቀምጡት ችግር የለውም ለየብቻ ሁለቱንም ብታሳዩት ችግር የለውም ማለት ነው አሁን የቀጣዩን እንስራ እሺ ፕሮፊት ኦር ሎስ እንስራ ኢንካም እንትንን ለማግኘት ፕሮፊት ኢንካም ታክስን ለመስራት ማለት ነው ረቨኑ ፍሮም ሴልስ 5.5 ሚሊዮን ብር አይደለ ይሸጥነው ለጥቁር አንበሳና ለአለርት ሆስፒታል 5.5 ሚሊዮን ብር ኮስት ኦፍ ፕሮዳክሽን 1.8 ሚሊዮን ብር ኦሪጅናል ፕራይሱን ነው የምንወስደው ቫትን አንጨምርም ኢንካም ላይ ወይም ኢንካም ስቴትመንት ላይ አይታይም እንደ ገቢና ወጪ ሳይሆን እንደ ይሄ መንግስትን ወክለን የምንሰበስበው ነገር ነው ወይም ለመንግስት እንዲከፈል የምንከፍለው ክፍያ እንጂ የቢዝነሱ አካል ወይም ከኦፕሬቲንግ የተገኘ ኢንካም ስላልሆነ ወይም ለኦፕሬቲንግ የወጣ ወጪ ስላልሆነ የድርጅቱ ገቢና ወጪ የምናሳይበት ስቴትመንት ላይ አይገባም ስለዚህ ምንም አይነት ነገር ቢሰጠም ቢፎር ቫት ነው የምንወስደው ማለት ነው ታክስን ሳይጨምር ነው የምንወስደው ለዛ ነው 1.8 ሚሊዮን ብር ነው የወሰድነው ከ5.5 ስንቀንሰው 3.6 ሚሊዮን ብር ይመጣል ከዛ አዘር ኢንካም አለን አይደል ጥያቄ ላይ እዚህ ጋር እዚህ ጋር ያለችው 3.5 ሚሊዮን ብር እንወስድና እሱ አዘር ሶርስ ኦፍ ኢንካማችን ነው እሱን እንደምረዋለን ለታክስ ፐርፐስ ስለሚያስፈልግ ማለት ነው ስንደምረው 4 ሚሊዮን 23000 ብር ይመጣል ከዛ ጀነራል ኤንድ አድሚኒስትሬቲቭ ኤክስፔንስ 1.3 ሚሊዮን ብር ይኖራል ፕሮፊት ቢፎር ታክሳችን ከ4 ሚሊዮን ብር ስንቀንሰው 2.7 ሚሊዮን ብር ይመጣል ፕሮፊት ታክስ 30% ስናበዛ 817000 ብር ፕሮፊት ታክስ አለብን ማለት ነው ይሄኛው ሴክሽኑ ምንድነው ዳይሬክት ታክስ ነው ማለት ነው ግን እዚህ ጋር ዊዝሆልዲንግ አለ እንዴት ትሪት እንደሚደረግ እንየው ደግሞ እሱ ዊዝሆልዲንግ ዴፊኒሽኑ ምናምን እዛው ኢንዳይሬክት ታክስ ላይ ዩት ያላያችሁት ካላችሁ ሪቫይዝ ለማድረግ ያክል ግን ዊዝሆልዲንግ ታክስ ምንለው አድቫንስ ፕሮፊት ታክስ እንደማለት ነው ይህ ማለት ምንድነው ድርጅቱ ቀድሞ ፕሮፊት ታክስ እንሰራለን 30% አላል የሱን አድቫንስ እንደመክፈል ነው ቀድሞ እንደመክፈል ማለት ነው ሐሳቡ እሱ ነው ምን ማለት ነው ለምሳሌ ድርጅቱ 100 ሺህ ብር ቃስ ሲሸጥ የሚቀበለው 98 ሺህ ብር ነው አለን አይደል እና የ2 ሺህ ብር ነው ደግሞ ዊዝሆልዲንግ ሪሲት ይቀበላል በዚህኛው ድርጅት 240 ሺህ ብር የሚያወጣ ሪሲት ተቀብሏል እቺ 240 ሺህ ብር ምን እናረጋታለን ድርጅቱ መጨረሻ ላይ ታክስ እንዲከፍል ታክስ የሚመጣበት ክፍያ አለ በእኛ ኤግዛምፕል 817 ሺህ ብር ታክስ መጣበት አይደል
ያ 840 ሺህ ብር ሙሉውን አይከፍለውም። ኦሬዲ 22% ተቀርሞ ቀድሞ አድቫንስ ሊ ስለከፈለ 240 ሺህ ብሯን እንቀንሳታለን ማለት ነው። 577 ሺህ ብር ትመጣለች። የሚከፍለው ካረንትሊ ይሄ ነው ማለት ነው። ይሄኛው እሱ የተሰበሰበበት ነው። ዋናው ታክስ ግን ፔይብል የሚሆንብን እኛ ላይ መቼ ነው? እኛ ስንሰበስብ። ምን ማለት ነው? የ100 ሺህ ብር ዕቃ ገዝተን ለሰውየው 98 ሺህ ብርና ሪሲት እንሰጠዋለን ማለት ነው። 2 ሺህ ብሯን እኛ ጋር ቆይተን 2 ሺህ ብሯን ደግሞ ሄደን ለመንግስት እንከፍላለን እሷ ማለት ነው። ዊዝሆልዲንግ በዚህም በዛም ይኖራል። መጠንቀቅ ያለባችሁ ዊዝሆልዲንግ ስፔሻሊ ስራ ላይ ያላችሁ ሰዎች ኔት ኦፍ አይደረግም። ልክ እንደ ቫት ፔብል እና ሪሲቨብሉን አቀናንሰን የምትመጣ ፔብሉ የሚበልጥ ከሆነ ሄደን ለመንግስት መክፈል፣ ሪሲቨብል ከሆነ ሄደን ከመንግስት አንጠይቅም። ብቻቸው ነው ትሪት የሚደረጉት። ሪሲቨብል ከሆነ ከፕሮፊት ታክስ እንቀንሳለን፣ ፔብል ከሆነ ደግሞ ቀጥታ ሄደን ለመንግስት መክፈል ነው ማለት ነው። በዚህ መንገድ ነው ትሪት የሚደረገው ዊዝሆልዲንግ። ሶ ሪኳየርዱን ደግሞ ሪኳየርዱ ዳይሬክት ታክስ እና ኢንዳይሬክት ታክስን ለዩ ነው የሚለው ጥያቄው። ቫት ኢንፑትና አውትፑቱን አወጣን። ሶ ዳይሬክት ታክስ ላይ ምን አለ? ፕሮፊት ኢንካም ታክስ አለ። ፕሮፊት ኢንካም ታክስ ፔብላችን እዳችን ስንት ነው? 577 ሺህ ብር ይኖረናል ማለት ነው። እኛ የሰራ ነው በሪሲቨብል ስለሆነ ነው። እሺ በፔብል ቢሆን ኖሮ አሁን ይሄ 240 ሺህ ብር ፔብል ላይ ወይም ለመንግስት እዳ አለብን ከሰዎች ቆርጠን ብር ሰብስበን እኛ ጋር ያስቀመጥነው ብለን ቢሆን ዶሮ ደግሞ ምንድነው የምናደርገው? እናስገባዋለን ማለት ተከፋይ ነው። ከኢንካም ታክስ ሳንቀንሰው ቀጥታ ታክሱን ለመንግስት ተከፋይ እንደሆነ ኢንዳይሬክት ላይ ነው የሚቀመጠው፣ ግን ተከፋይ ነው ብለን እናስቀምጣለን፣ አናቀናንሰውም። በምንድን ነው የምንለየው? ዊዝሆልዲንግ ሪሲቨብል የሚሆነው መቼ ነው? እኛ ስንሸጥ ብር ይቆርጡብናል። ዊዝሆልዲንግ ደግሞ ፔብል ለመንግስት እዳ የሚኖርብን መቼ ነው? እቃ ስንገዛ ቆርጠን ነው ብር የምንሰጣቸው፣ ያኔ ነው ፔብሉ የሚፈጠረው ማለት ነው። እንደ ጊቭኑ ትሄዳላችሁ። ዳይሬክት ታክስ ለሌላ ምን ሊያጋጥማችሁ ይችል ነበር? ለምሳሌ በዚህኛው ኤግዛምፕል ጀነራል ኤንድ አድሚኒስትሬቲቭ ኤክስፔንስ አልን አይደለ? የኤምፕሎይመንት ኢንካም ታክስን ደግሞ ሰጥቶን ቢሆን ኖሮ በጊቭን ታክሱን ብቻ የሚሰጡ ኖቶቻችን ወይም ጥያቄዎችን አይቻልም። ታክሱን ብቻ 30 ሺህ ብር ኢምፕሎይመንት ኢንካም ታክስ አለ ይሏቸው። እንደሱ ከተባለ ቀጥታ ብሩን አምታችሁ ዳይሬክት ላይ ማስቀመጥ ነው። ምንም ካልኩሌት አታደርጉም። ለምሳሌ የአንድ ሰራተኛ ገቢው ቢሰጣችሁ አንድ ሰራተኛ ብቻ ይሄን ያህል ደሞዝ የሚከፈለው ይሄን ያህል አላዋንስ የሚሰጠው ምናምን ከተባላችሁ ካልኩሌት አድርጉና ታክሷን ብቻ ይዛችሁ ዳይሬክት ላይ መውሰድ፣ ሶስትም አራትም ሰራተኛ ከተሰጣችሁ። ሞስትሊ ግን እንደዚህ አይሰጡም። እስካሁን ያጋጠሙ ጥያቄዎች እንደዚህ አይሰጡም። ታክሱን ብቻ የሚሰጡ አሉ። እንደሱ ከተሰጠ ታክሱን ዳይሬክት ላይ ማምጣት ማለት ዳይሬክት ላይ ዳይሬክት ታክስ ስለሆነ፣ ኢንዳይሬክት ላይ ደግሞ ሁለቱንም አስቀምጡት። ይሄ እንደ መምህሩ ይወሰናል። እንግዲህ ኔቱን አስቀምጡልኝ ካለ ኔቱን አስቀምጡ፣ ሁለቱንም ብታስቀምጡት ሶስቱንም አስቀምጡት። ዳይሬክትን ኢንዳይሬክትን ለየብቻ፣ ከዛ ደግሞ ተቀናንሶ ኔቱን አማውንቱን ለብቻዋ እሷን ማስቀመጥ ማለት ነው። ከዛ ዊዝሆልዲንግን ታክሱ ስለሆነ የተሰጠን ታክሱን በዚህ መንገድ እንሰራለን ማለት ነው። እስካሁን ሰብስክራይብ ካላረጋችሁ፣ አብዛኞቻችሁ ደግሞ እያያችሁ ላሽ ነው የምትሉት፣ ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። ቪዲዮ ከተመቻችሁ ላይክ አድርጉ። ጥያቄ ካላችሁ ኮመንት ላይ ጥያቄያችሁን ስጡኝ። የቴሌግራም ሊንክ አስቀምጥላችኋለሁ። ቴሌግራም ቻናል አለ፣ ቻናሉን ጆይን አድርጉ። የራሴን ሚዘሩንም ስለማስቀምጥ ጥያቄ ካላችሁ በጽሁፍ ኮመንት ላይ ከመጻፍ በቮይስም ልላክ ወይም ሌላም ጥያቄ ካለ ሰፋ ያለ ማለት ነው ኮመንት ላይ የማይመች በቮይስ ሪከርድ ልጠይቅ ካላችሁ ቴሌግራም ሊንኩ ይጠቅማችኋል። እሱን ጆይን አድርጉ። የዛሬው ቪዲዮ ይህን ይመስላል። ቴንኪው ቻው።